give thanks for Almighty Jah. I spill from Axum Hill, Rastafari, I'm Ethiopia. Corona, business in Africa. Corona, business in Ethiopia. Corona, ንግዶች ለአፍሪካ መሪዎች. Corona, ምክንያቶች ለአፍሪካ መሪዎች. እንዴት ይገርማል! ፍቅር ባለበት ምድር ላይ ጨለማ ሲነስ ራስፍራይ ስልጣን ሙስና ማሰር መግረፍ ሳያንሳቸው ገዳዩ ኮሮና ስልጣን ለማሻገር ምክንያቶ ናቸው እየገቡትንም ቃል ማስፈጸም ቢያቅታቸው ህገ መንግስቱ ማሻሻል አስፈለጋቸው ድንገተኛ ዙፋን ዙፋን እንቅልፍ ይነሳል ድንገተኛ ዙፋን ዙፋን እውነት ይከብዳል ድንገተኛ ዙፋን ዙፋን አቅም ይጠይቃል ክብር ጠቅላይ ሚኒስትር ያስታውሱታል አጭሩን ጉዞ በደስታ በፈገግታ ብሔር ብሔሮች ሲቀበሉት ሆ ሆ ሆ ብሎ ኢትዮጵያ ማገኘሽ መሬት ብላ ስሟን ባለም ዙሪያ ያኔ ተወሳ ተረም ተገኘ አያሳፍርም ወይ ዛሬ ሀገር ሲሸጥ ሲቸረቸር አያሳፍርም ወይ ዛሬ አንድነት ጠፍቶ ወገን በወገኑ ሲቸካከን አያሳፍርም ወይ ዛሬ ጊዜን እንደ መሳሪያ መጠቀም አያሳፍርም ወይ ዛሬ እጃችሁን ታጠቡ ሳኒታይዘር ተጠቀሙ ተብለን አንገታችንን ቁልቁል ብንደፋ ከጀርባ ሌላ ክፉ ስራ ኮሮና ቢዝነስ ኢን አፍሪካ ኮሮና ቢዝነስ ኢን ኢትዮጵያ ኮሮና ንግዶች ለአፍሪካ መሪዎች ኮሮና ምክንያቶች ለአፍሪካ መሪዎች እንዴት ይገርማል ፍቅር ባለበት ምድር ላይ ጨለማ ሲነስ ራስፍራይ ስልጣን ሙስና ማሰር መግረፍ ሳያንሳቸው ገዳዩ ኮሮና ስልጣን ለማሻገር ምክንያቶናቸው እየገቡትንም ቃል ማስፈጸም ቢያቅታቸው ህገ መንግስቱ ማሻሻል አስፈለጋቸው ድንገተኛ ዙፋን ዙፋን እንቅልፍ ይነሳል ድንገተኛ ዙፋን ዙፋን እውነት ይከብዳል ድንገተኛ ዙፋን ዙፋን አቅም ይጠይቃል ክብር ጠቅላይ ሚኒስትር ያስታውሱታል አጭሩን ጉዞ በደስታ በፈገግታ ብሔር ብሔሮች ሲቀበሉት ሆ ሆ ሆ ብሎ ኢትዮጵያ ማገኘሽ መሬት ብላ ስሟን ባለም ዙሪያ ያኔ ተወሳ ተረም ተገኘ አያሳፍርም ወይ ዛሬ አዝማሪ አክቲቪስቶች ኮሜዲያን የጋዜጠኞች የጎሳ መሪዎች የሃይማኖት አባቶች በትንሽ ጥቅም ተገዝተው ምድር ስትታመስ ዝም ማለታቸው አያሳፍርም ወይ ዛሬ ወገን ከቀየው ሲገፋ መድረሻ ማቶ ግራ ሲገባ አያሳፍርም ወይ ዛሬ በዚህ ግርግር በዚህ ጨለማ ግፋ አይሆንም ወይ ሀብታም ነጋዴ እቃን ረስ ዘርፍ ደሃ በዚያው ልክ ደግሞ አሎ ለኢትዮጵያ አንድነት ፍቅር ሰላም ዋጋ የሚከፍሉ በዚያው ልክ ደግሞ አሎ ለፍት ለተራበ ለታረዘ አቅም ላጣ ኢትዮጵያውያን ወገኖች እንቅልፍ አጥተው የሚጨነቁ ወንድም እህቶች ወገኔ አይሻልም የእንደ ትላንቱ እንከባበር እንደጋገፍ እንዋደድ ያለን በመስጠት በማካፈል ይህንን እሳት ለከርሞ እንሻገር የውሸት ጸሎት ከንፈር መምጠጡን ያንደበት ብቻ ምናቁምና በመደጋገፍ በመዋደድ ውስጣችን የታየ ሰማይ አባት እንዲመጣና እንዲምረን ኢትዮጵያ ቃልሽ ነበረ የዘላለም ክብርሽ እኛም ልጆችሽ አጠፋንና አስቀየምንሽ ይቅር በይን ኢትዮጵያ ዘላለም አሜን